ዮ ጋይስ እንግዲህ የዛሬው ዴሊ ኮምቦ እንዴት እንደምሞላ አብረን እናይ ሆና ማለት ነው። ከዚህ ቪዲዮ መሃል ላይ ደግሞ የ25 ብር ሞባይል ካርዳችሁን መውሰዳችሁን እድለኛ ሰው መውሰድ ይችላል ማለት ነው። ኤኒዌይስ ዴሊ ኮምቦ የምትለዋን እርሷን አንዴ ክሊክ እናደርጋለን። ከዛም በኋላ ይህንን ክሊክ ካደረግን በኋላ የመጀመሪያው ኮድ እንግዲህ ማርኬትስ ላይ ነው የምናገኘው። ማርኬትስ የምትለው ላይ ክሊክ አድርገን እንገባለን። ከዛም በኋላ ጌንፊ ቶክን የሚላለ ማለት ነው። ማለትም እዚች ጋ ያለችዋን እርሷን አንዴ ክሊክ እናደርጋለን። ጎሄድ የምትለዋን ክሊክ እናደርጋለን ማለት ነው። የመጀመሪያውን ወስደናል በዚህ መልኩ ማለት ነው። ሁለተኛው ደግሞ የምናገኘው ሌጋል ላይ ነው። ሌጋል ላይ እንገባለን። ከዛም በኋላ አንድ ጊዜ ወደታች ዝቅ እንላለን ማለት ነው። ከዛን እዚች ጋር እንደምታዩት ሴክ ትራንስፓረንሲ የሚላለ ማለት ነው። እሱን አንዴ ክሊክ እናደርጋለን። ጎሄድ የምትለዋን ክሊክ እናደርጋለን ማለት ነው። የሁለተኛውን አግኝተና ማለት ነው። ሶስተኛው ደግሞ ስፔሻልስ ላይ ነው የምናገኘው። ስፔሻልስ ላይ ከገባን በኋላ ዌብ ስሪ ጌም የሚላለ ማለት ነው። እዚህ ጋር ያለችዋን የመጀመሪያው ሁለተኛው ሮ ላይ ያለው ማለት ነው። ዌብ ስሪ ጌም የሚለውን እርሱን አንዴ ክሊክ እናደርጋለን። ጎሄድ የምትለዋን ክሊክ እናደርጋለን ማለት ነው። የዛሬው 5 ሚሊዮኑ በዚህ እንቀበላለን ማለት ነው። እድለኛ የሆነ ሰው ደግሞ እዚህ ጋር በምታዩት ማለት ነው የ5 ብር ሞባይል ካርዱ መውሰድ ትችላላችሁ። ይመቻችሁ። ቻው።